ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። የፓፒዮን ኢምፓየሪቲ ውስጥ ነው ዩቲዩብ ቻናል ነው። ቴራፒ ስሪ ፕሬግነንሲ ሪሌትድ ዲስኦርደር እያየን ነበር። ይሄኛው ሰርድ ቪዲዮ ነው። ባለፈው ስለ ኖዥያ ቮሚቲንግ ከጂአይቲ ከጋስትሮ ኢንተስታይናል ትራክት ጋር ተያይዞ ያሉትን ፕሮብሌሞች አይተን ነበር። ዲስኦርደሮች ኢንክሉዲንግ ኖዥያ ቮሚቲንግ ሰፋ ያለው ፓርት እሱ ስለሆነ ከዛ በኋላ we have seen gestational diabetes mellitus on the second video. On the third video we will see about the hypertension ማለት ነው። so hypertension during pregnancy ምንድናቸው እና ማንን ያካትታል ስንል አራት ነገሮችን ያካትታል። ፕሬግናንሲ ላይ ያሉ ሃይፐርቴንሽኖች ሰው በፕሬግናንሲው ምክንያት ብቻ የመጣ ሃይፐርቴንሽን ከሆነ ጀስቴሽናል ሃይፐርቴንሽን እንለዋለን። ሃይፐርቴንሽን ኖሮ አጌን ፕሮቲን ዩሪያ አጌን ዩሪን ውስጥ ፕሮቲን ካለ ዲቴክት የሚደረግ ከሆነ ፕሪክላምሺያ እንለዋለን። ሰው ሃይፐርቴንሽን ዊዝ ፕሮቲን ዩሪያ ኢስ ፕሪክላምሺያ። ክሮኒክ ሃይፐርቴንሽን ድሮም ፕሬግናንት ከመሆኗ በፊትም ሃይፐርቴንሽን ወይም ሃይፐርቴንሲቭ ፔሸንት ከሆነች ክሮኒክ ሃይፐርቴንሽን እንለዋለን። ኢክላምሺያ ደግሞ ሜዲካል ኢመርጀንስ ሆኖ ፕሪክላምሺያ ኖሮ ዊዝ ሲዥር ማለት ነው። ስለዚህ ኢክላምሺያ ስንል ፕሪክላምሺያ ዊዝ ሲዥር፣ ሶ ሲዥር ሲደመር ፕሪክላምሺያ። ፕሪክላምሺያ ደግሞ ማን ነው ብለናል? ሃይፐርቴንሽን ሲደመር ፕሮቲን ዩሪያ። ፕሮቲን ዩሪያ ምንድን ነው ብለናል? ፕሬዘንስ ኦፍ ፕሮቲን ኢን ዩሪን። ኤንድ ሃይፐርቴንሽን ምንድን ነው እሱ? ቢፒ ከ140 በ90 በላይ ሲሆን ማለት ነው። ሲስቶሊክ ዲያስቶሊክ ብለድ ፕሬሸር ከ140 በ90 በላይ ሲሆን ማለት ነው። ሶ this is the hypertension types of hypertensions that are included in pregnancy. so epidemiology distribution as well as ከሴክስ ጋር እና ከኤትኒሲቲ ጋር ተገናኝተው ያሉትን ነገሮች ስናይ worldwide distribution incidence is estimated to be between 3 to 10% of all pregnancy. so incidence አጠቃላይ ኒው ኬዝ ማለት ነው። ከ3 እስከ 10% ሴቶች ይያዛሉ በሃይፐርቴንሽን። ጀስቴሽናል ዳያቤትስ ጀስቴሽናል ሃይፐርቴንሽን ሊሆን ይችላል፣ ፕሪክላምሺያ ሊሆን ይችላል፣ ኢክላምሺያ ሊሆን ይችላል። አንድ ቀርቶናል፣ ክሮኒክ ሃይፐርቴንሽን ሊሆን ይችላል። up to 20% of chronic and 35% of gestational hypertensive pregnancies are complicated by preeclampsia. so preeclampsia ደግሞ ከነዚህ ውስጥ የተለያዩ type of hypertension in pregnancy አሉ ብለናል አይደለ? ከነዚህ ውስጥ ደግሞ ከ20 እስከ 35 የሚያክሉት አጠቃላይ ቶታል ፕሬግናንሲ ከ3 እስከ 10% ይጠቃል በሃይፐርቴንሽን። ከነዚህ ከ3 እስከ 10% ውስጥ ደግሞ ከ20 እስከ 35% የሚደርሰው ደግሞ በፕሪክላምሺያ ይጠቃል። ሌላው ደግሞ በኮምፕሊኬትስ 2 to 8% of the pregnancies ግሎባሊ ደግሞ ከ2 እስከ 8%ን ኮምፕሊኬት ያደርጋል። የራሱ ኮምፕሊኬሽኖች የማተርናል as well as fetal ኮምፕሊኬሽኖች አሉት ማለት ነው። ሶ fetal growth restriction ደግሞ growth restrict ያደርጋል፣ እንዳያድግ ያደርጋል ከ12 እስከ 25%። ከ15 እስከ 20% ደግሞ እያንዳንዱ ፕሪተርም በርዝ ያለው በዚህ ምክንያት ነው፣ በሃይፐርቴንሽን ምክንያት ነው ፕሪተርም በርዝ ያለው ማለት ነው። ሶ how to diagnose preeclampsia ፕሪክላምሺያን ዲያግኖስ ለማድረግ እነዚህ ናቸው። ፕሪክላምሺያ ለማለት ምንድነው እሱ ብለናል። ፕሪክላምሺያ ሁለት ነገሮች መኖር መቻል አለባቸው። ፕሪክላምሺያ ለማለት ምንና ምንድን ናቸው? ሃይፐርቴንሽን እና ፕሮቲን ዩሪያ አይደለ? ሃይፐርቴንሽን ምንድነው እሱ? ከ140 በ90 በላይ ሲሆን ቢፒ ከ190 እና ይሄ ዲያስቶሊኩ ሲስቶሊኩ ከ140 በላይ ሲሆን ዲያስቶሊኩ ደግሞ ከ90 ሚሊ ሜትር ሜርኩሪ በላይ ሲሆን ሃይፐርቴንሽን ነው። ሁለተኛ ደግሞ ፕሮቲን ዩሪያ ደግሞ ምንድነው እሱ? ዩሪን ውስጥ ፕሮቲን ሲኖር 2+ ስትኖር ማለት ዲፕስቲክ ሪዲንጋችን 2+ ስትል ማለት ነው። ሶ ይሄኛው ዲፕስቲክ ሪዲንግ የምንጠቀመው it is used only if other quantitative methods are not available ማለት ነው። ሌሎች ኳንቲቲቭ ሜትዶች አቬለብል ካልሆኑ የምንጠቀማቸው 2+ ነው ኮመንሊ ማለት ነው። ወይም ደግሞ 24 ሰዓት ውስጥ ዩሪን ኮሌክት አድርገን 300 ሚሊግራም እና ከዛ በላይ የሆነ ፕሮቲን ኢን ዩሪን ዲቴክት የሚደረግ ከሆነ ፕሪክላምሺያ አለበት ማለት ነው። ሶ ፓቶፊዚዮሎጂ ክሮኒክ ዩትሮፕላሴንታል ስኬሚያ ይኖራል። ሶ ክሮኒክ የሆነ ለረጅም ጊዜ የቆየ የሚኖር ዩትሮፕላሴንታል ስኬሚያ በዩትረስ እና በፕላሴንታ። ሶ ዩትሮፕላሴንታል ዩትረስ ፕላሴንታ ዩትረስን እና ፕላሴንታን የሚያገናኘው አይደለ? ዩትሮፕላሴንታል ስኬሚያ ሚንስ ሎስ ኦፍ ዋት ሎስ ኦፍ ኦክሲጅን as well as what loss of nutrients. so the loss of because of loss of
ኦክስጅን ኤንድ ቢኮዝ ኦፍ ዘ ሎስ ኦፍ ኒውትራንት ስኬሚያ ይኖራል ማለት ነው። ዩትሮ ፕላሴንታል ስኬሚያ። ሶ ኤ ሪዲዩስድ ፕላሴንታል ፐርፊውዥን commonly caused by abnormal presentation clinically manifests once the fetal placenta nutritional demands outstrip placental supply ማለት ስለዚህ because of what a reduced placental perfusion so placental perfusion adequate ካልሆነ ወደ ፕላሴንታ ፐርፊውዝድ የሚሆነው ብለድ ውስጥ ምን አለ? ኦክሲጅን አለ፣ ኒውትሪየንት አለ። ስለዚህ ወደ ፕላሴንታ ሶ ክሮኒክ ዩትሮፕላሴንታል ስኬሚያ የምንለው it is a reduced placental perfusion ነው። ሶ ፕላሴንታል ፐርፊውዥን ሪዲዩስድ ሲሆን ወደ ፕላሴንታል የሚሄደው ብለድ ሲያንስ ኒውትሪየንት እና ኦክሲጅን ያንሳል። ሶ ወደ ፕላሴንታ የሚሄደው ብለድ ማነሱ የኦክሲጅን እና የኒውትሪየንት እጥረት የሚያመጣ ከሆነ ዩትሮፕላሴንታል ስኬሚያ ይሞታሉ ማለት ነው። ዴድ ዜሮ ዊል ቢ ስኬሚያ ይኖራል ማለት ነው። ስኬሚያ ማለት ያው ሎስ ኦፍ ኒውትሪየንት አስ ዌል አስ ኦክሲጅን ስለሆነ በዛ ምክንያት ሲሞቱ ዩትሮፕላሴንታል ስኬሚያ ይኖራል ማለት ነው። ሶ the uteroplacental mismatch may also arise so mismatch ሊኖር ይችላል። ሶ ፕላሴንታው አንዳንዴ መልቲ እንትን ካለ መልቲ ፕሬግናንሲ ካለ ፕላሴንታው የሚፈልገው የኦክሲጅን እና የኒውትሪየንት ዲማንድ ከዩትረሱ ጋር ሚስማች ሊያደርግ ይችላል። ዩትረሱ ውስጥ ካለው ጋር ሚስማች ሊያደርግ ይችላል ማለት ነው። ምክንያቱም ዩትረሳችን ትንሽ ከሆነ ያለውና ፕላሴንታው ደግሞ ዲማንዱ ትልቅ ከሆነ ሚስማች ሊፈጠር ይችላል ማለት ነው። ሶ the uteroplacental mismatch may also arise due to excessive fetal demands as occurs in multiple pregnancy or fetal overgrowth or by the loss of functioning placental mass in the setting of thrombophilia. So like in the setting of thrombophilia ካለ ደግሞ እነዚህ ፕላሴንታል ማሶች ከሞቱ functional loss ሊኖር ይችላል ማለት ነው። because of this functional loss ደግሞ ስኬሚያ ሊኖር ይችላል ማለት ነው። increased trophoblast apoptosis or necrosis so እነዚህ ትሮፎብላስቶች ሲሞቱ there will be a releasing of a harmful chemical into mother circulation so የእናትየው ሰርኩሌሽን ላይ የነዚህ መሞት በስኬሚያው አማካኝነት የመጡ ሲሞት harmful substances ወደ እናትየው ሰርኩሌሽን ይለቀቃል። ይሄ ወደ እናትየው ሰርኩሌሽን ሲለቀቅ ደግሞ harmful እንትን ኮንስትሪክሽን ይኖራል አይደለ? ይሄን harmful እንትን ኢንሂቢት ለማድረግ ኮንስትሪክሽን ሲኖር ብለድ ቫስል ኮንስትሪክሽን ሲኖር ቢፒ ይጨምራል። ቢፒ ሲጨምር ደግሞ ሃይፐርቴንሽን ይመጣል ማለት ነው። ጄኔቲክ ኢምፕሪንቲንግ as well as exaggerated የሆነ maternal inflammatory response to the deported trophoblast so እነዚህ ዲፖርትድ ለሆኑት ትሮፎብላስቶች ኤግዛጁሬትድ የተጋነነ ማተርናል ኢንፍላማቶሪ ሪስፖንስ ካለ ሃይፐርቴንሽን ያመጣል ማለት ነው። ሶ ምንድናቸው ሪስክ ፋክተሮች ፎር ፕሪክላምሺያ ስንል በጣም ከበድ ያሉ ሃይ ሪስክ ፋክተሮች አሉ። ሞዴሬት የምንላቸው ደግሞ ሪስክ ፋክተሮች አሉ። እነዚህ ሞዴሬት የምንላቸው ሪስክ ፋክተሮች ማልቲፕል የሆነ ጀስቴሽን ካለ፣ ነል ፓሪቲ ካለ፣ ፋሚሊ ሂስትሪ ካለ፣ ካርዲዮቫስኩላር ዲዚዝ ካለ፣ ኦቤሲቲ ካለ፣ ማተርናል ኤጅ ከ40 በላይ ከሆነች፣ ቦዲ ማስ ኢንዴክሷ ከ35 ኪሎ ግራም ፐር ሜትር ስኩዌር በላይ ከሆነ፣ ቤስ ከሆነች፣ ኤትኒሲቲ ብላኮች they are greater than Caucasian or Hispanic Caucasian ወይም ከሂስፓኒክ የብላኮች ሞር ሪስኪ ናቸው ማለት ነው። ሶ ሃየር የሆነ ሪስክ ፋክተር የሚባሉት ደግሞ እነዚህ ናቸው። ላይክ ፕሪክላምሻ ኢን ፕራየር ፕሬግናንሲ ከዚህ በፊት በነበረው ፕሬግናንሲ ላይ የፕሪክላምሻ ተጠቂ ከሆነች፣ ሃይፐርቴንሽን ዊዝ ፕሮቲኑሪያ ተጠቂ ከሆነች ሃይ የሆነ ሪስክ ፋክተር አለባት ማለት ነው። ሶ ሃይሊ ሪስኪ ነሽ ማለት ነው። አንቲ ፎስፎሊፒድ አንቲቦዲ ሲንድሮም ካለ፣ አንደርላይንግ ሜዲካል ኮንዲሽኖች ካሉ፣ ክሮኒክ የሆነ ሃይፐርቴንሽን ከሆነ ካለ ምክንያቱም ክሮኒክ ሃይፐርቴንሽን ከሆነ ፕሮቲኑሪያ ብቻ ነው የሚቀረው ፕሪክላምሺያ ለመታመም ማለት ነው። ሬናል ዲዚዝ ካለ ለምንድን ነው እሱ ለፕሪክላምሺያ ኮዝ አዝ ሃይ ሪስክ ፋክተር የሚሆነው? ሬናል ፌል ካደረገ ፊልተር የማድረግ አቅሙ ያንሳል። ሶ ግሎሜራል ፊልትሬሽን ካነሰ አቅሙ ደግሞ ፕሮቲን ኢን ዩሪን ዲቴክት ይኖራል ማለት ነው።
So because of this, renal disease is a high risk factor for preeclampsia as well as diabetes mellitusም እንደዛው ማለት ነው። እንዴት ነው እሱ ከእንትን ጋር የሚገናኘው? ዲያቤተስ ግሉኮስ መኖሩ ግሉኮስ በጣም ዋሉን ሲመታው የኔፍሮን ዋል ሲመታው ቲከን ያደርገዋል። ቲከን ሲያደርገው ደግሞ ላይክ ኮዙ እንደዛ ነው ማለት ነው። ከግሉኮስ ጋር ሜካኒዝም ኦፍ አክሽኑ ስለረሳሁት ነው። ግን የግሉኮስ ደጋግሞ ሲመታው ዋሉን ቲከን ያደርገዋል። ቲከን ሲያደርገው ደግሞ ፊልትሬሽኑ ነው የሚቀንሰው ይመስለኛል። ሶ ፊልትሬሽኑ እንትን ኪድኔ ፌል ታደርጋለች። ኪድኔ ፌል አደረገች ማለት ደግሞ ፕሮቲን ዩሪያ ይኖራል ማለት ነው። ቢኮዝ ኦፍ ዚስ ዲያቤተስ ሜሊተስ ኢዝ ኤ ሪስክ ፋክተር ፎር ፕሪክላምሺያ። ሶ ያ ብቻ አይደለም፣ ግሉኮስ በጣም መኖሩ ሌሎች ነገሮችም አሉት አይደለ? ካርዲያክ አውትፑት ምናምን እንዲጨምር ያደርጋል። ምክንያቱም ሀይ የሆነ ኢነርጂ ሰውነት ውስጥ ስለሚለቅ። ትሪትመንት ሶ ኢት ሃዝ ቱ ቢ ትሪትድ። እንዴት ነው ትሪትመንቱ? ሶ ፕሪቨንሽን አለ ፎር ኤ ውመን። ፎር ፕሪቨንሽን የምንጠቀማቸው ሁለት ሜዲኬሽኖችን ነው። አስፕሪንን ነው የምንጠቀመው አት ኤ ሎወር ዶዝ ነው፣ ግን አስፕሪን የምንጠቀመው ፕሪክላምሺያን ፕሪቨንት ለማድረግ ሎው ዶዝ አስፕሪን እንጠቀማለን። ወይም ደግሞ ካልሽየም 1 ግራም ፐር ዴይ ካልሽየም እንጠቀማለን ማለት ነው። እነዚህ ሁለቱ they help to prevent hypertension and they reduce the risk of preeclampsia። ካልሽየም በተለይ 1 ግራም ፐር ዴይ ቢሰጥ አንደኛ ፕሪቨንት ያደርገዋል ሃይፐርቴንሽን እንዳይመጣ፣ ሁለተኛ ደግሞ ፕሪክላምሺያም እንዳይመጣ ፕሪቨንት ያደርገዋል ማለት ነው። ሶ ሎው ዶዝ አስፕሪን after 12 weeks of gestation reduces the risk of preeclampsia, preterm birth and fetal or neonatal deathን ይቀንሳል ማለት ነው። commonly used drugs for hypertension in pregnancy። so ሃይፐርቴንሲቭ ፕሬግናንሲ ላይ ኮመንሊ የምንጠቀማቸው 3 ሜዲኬሽኖች አሉ። እነዚህ ካልሽየም ቻናል ብሎከርስ አለ፣ ላቢቶሎል እና ሚታይል ዶፓሚን አጎኒስቶች አሉ፣ ላቢቶሎሎች አሉ እና ካልሽየም ቻናል ብሎከር። እነዚህ ሶስቱን ከፕሬግናንሲ ጋር ተያይዞ ለሚመጣ ሃይፐርቴንሽን እንጠቀማቸዋለን ኮመንሊ ማለት ነው። ፎር ቬሪ ሃይ ብለድ ቢፒ፣ በጣም ቢፒ ብለድ ፕሬሸሩ በጣም ከፍ ላለ ፔሸንቶች ማግኒዥየም ሰልፌት አይሰጥም። ፎር ቬሪ ሃይ ቢፒ ማግኒዥየም ሰልፌት ኢዝ ናት ጊቭን፣ ኢት ኢዝ አቮይደድ። ኦንሊ ግን ኢን ኤክሰፕሽናሊ መሰጠት አለበት ተብሎ እንኳን ከታመነ ኢን ኤክሰፕሽናል ኬዝ ፎር ኢክላምሺያ ፕሪቨንሽን ነው የሚሰጠው። ማግኒዥየም ሰልፌት ፎር ኢክላምሺያ ፕሪቨንሽን ይሰጣል። አጌን ሃይዶዝ ዳይኦክሳይድ፣ ኒሞዲፒን እና ክሎርፕሮማዚኖች አት ሃይ ቢፒ አይሰጡም። ክሎርፕሮማዚን፣ ኒሞዲፒን እና ዳይአዞዛይድ as well as magnesium sulfates are avoided during a very high BP. diuretics አንዳንዴ ዳይሬቲኮችን ለክሮኒክ ሃይፐርቴንሽን አክሰፕተብል ናቸው። ክሮኒክ ሃይፐርቴንሽን ከሆነ ዳይሬቲኮች መጠቀም እንችላለን ማለት ነው። ፕሪክላምሺያ ኪውር ኢዝ ዴሊቨሪ ኢፍ አተር ድረግ ቴራፒ። ለፕሪክላምሺያ የምንጠቀማቸው ድረግ 3 ናቸው። ቀደም እንዳልነው ለሞስት ሃይፐርቴንሲቭ ፕሬግናንሲ የምንጠቀመው እዚህ ጋር ሚታይል ዶፓ፣ ላቢቶሎል እና ካልሽየም ቻናል ብሎከሮችን ነው የምንጠቀመው። ማግኒዥየም ሳልፌቶችን ኦንሊ ኢን ኬዝ ኦፍ ኢክላምሺያ ካለ እንጠቀማቸዋለን። ምናልባት ማግኒዥየም ሰልፌት ኮንትራኢንዲኬትድ የሆኑ ፔሸንቶች ደግሞ ወይም ማግኒዥየም ሰልፌት ከሌለ የምንጠቀመው ሜዲኬሽን ምንድን ነው? ቤንዞዳያዜፒን ኤንድ ፌኒቶይን ነው ማለት ነው። ስለዚህ ማግኒዥየም ሰልፌት ከሌለ ወይም ኮንትራኢንዲኬትድ ከሆነች እናትይቷ the last choice would be benzodiazepine and phenytoin። ከነዚህ ጋር ግን myasthenia gravis፣ hypokalemia፣ moderate to severe renal failure፣ cardiac ischemia፣ heart block፣ myocarditis እነዚህ ሁሉ አሉ ማለት ነው። so what are the conditions precluding the expectant management? ይሄን expectant management preclude ለማድረግ ኮንዲሽኖች አሉ፣ maternal as well as fetal ኮንዲሽኖች ማለት ነው። እዚህ ጋር ሊስት የተደረጉት ናቸው ማለት ነው ኮንዲሽኖቹ። so delivery is recommended when delivery so ጨረሰን፣ ትሪትመንቱን ጨረሰን ፕሪክላምሺያን ጨምሮ ለሃይፐርቴንሽን ላለባት ፕሬግናንሲ ሴት ምንድናቸው 3 ኮመንሊ የምንጠቀማቸው ሜዲኬሽኖች? ዶፓሚን አጎኒስት፣ ከዶፓሚን አጎኒስት ማንን አለን? ሚታይል ዶፓን አለን። ዴን ቤታ ብሎከሮች፣ ከቤታ ብሎከሮች ማን አለን? ላቤቶሎል አለ። ካልሽየም ቻናል
ብሎከሮች ማለት ነው። እነዚህ ሶስቱ ኮመንሊ እንጠቀማቸዋለን። ለፕሪክላምሺያም ቢሆን ይህንን ነው የምንጠቀመው ማለት ነው። ሶ ሃይ ቢፒ ካለ ማንን ነው አቮይድ ማድረግ ያለብን? ሃይ ቢፒ ካለ፣ ሃይ ብለድ ፕሬሸር ካለ፣ ቬሪ ሃይ ብለድ ፕሬሸር ካለ ማለት ነው ማን ነው አቮይድ መደረግ ያለበት? መጀመሪያ ማግኒዥየም ሰልፌት አቮይድ መደረግ መቻል አለበት። ዳይኦክሳይዶች አቮይድ መደረግ መቻል አለባቸው። እነዚህ አቮይድ መደረግ አለባቸው። ግን ኤክሰፕሽናል አለው። ማግኒዥየም ሰልፌትን የምንጠቀመው ተገደን የምንጠቀመው መች ነው? ማግኒዥየም ሰልፌትን ኢክላምሺያ ካለ፣ ኢክላምሺያን ፕሪቨንት ለማድረግ ወይም ኢክላምሺያ ካለ እሱ ለማከም አኪዩት ስለሆነ በጣም ሲቪር ስለሆነና ኢመርጀንስ ስለሆነ እሱ ማግኒዥየም ሰልፌት ብንጠቀም ችግር የለውም። ሶ ዴሊቨሪ ልክ እንደ ዲኤም ላይ ጀስቴሽናል ዳያቤተስ ሜሊተስ ላይ ኤዋን ጂዲኤም እና ኤቱ ጂዲኤም ብለን ከፍለናቸው ነበር። ኤዋን ነን ፋርማኮሎጂካሊ ማኔጅድ የተደረጉ ናቸው። ኤቱ ደግሞ ፋርማኮሎጂካሊ ማኔጅድ የተደረጉት ናቸው። ሶ ከ39ኛው ዊክ በኋላ ኤዋን ከሆነ በተለይ 40ኛው ዊክ እስከ 6 ቀን በኋላ እስከ 6 ቀን፣ ኤቱ ደግሞ ከሆነ 39ኛው ቀን ላይ 39ኛው ዊክ አልቆ በ6 ቀናት መካከል ቢሆን ጥሩ ነው። ልክ እንደዛው ሁሉ ፕሪክላምሺያም ሃይፐርቴንሽንም ላይ ዴሊቨሪ ስኬጁል መደረግ መቻል አለበት። ሶ ኤ ዴሊቨሪ ኢዝ ሪኮመንድድ ዌን ፕሪክላምሺያ ዊዝ ሲቪር ፊቸር is diagnosed at or beyond 34. So severe feature is diagnosed at or beyond 37 weeks of gestation. So 34ኛው ዊክ አልቆ ልክ እንዳለቀ ነው ዲያግኖስ ዴሊቨሪ መደረግ ያለበት ማለት ነው። ሶ ፕሪክላምሺያ ዊዝ ሲቪር ፊቸር አትሊስት በጣም ሲቪር ፊቸር ያለባት ፕሪክላምሺያ አትሊስት at less than 34 weeks of gestation with stable maternal and fetal condition, expectant management may be considered. So ከዛ በታች ከሆነ ያው ትንሽ expectant managementዎች ኮንሲደር መደረግ መቻል አለባቸው። if delivery is indicated at less than 34 weeks of gestation, administration so ዴሊቨሪው ከ34 ዊክስ በፊት ከሆነ ኮርቲኮስቴሮይዶች አድሚኒስተር መደረግ አለባቸው። ለምንድን ነው እሱ? ኮርቲኮስቴሮይዶች ከ34 ዊክስ ኦፍ በፊት ከሆነ ዴሊቨርድ የተደረገው ህፃንየው ኮርቲኮስቴሮይዶች ይሰጣሉ። ለምንድነው እሱ ኮርቲኮስቴሮይዶች የሚሰጡት? ፎር ፌታል ለንግ ማቹሬሽን። ሶ ፌታል ለንግ ማቹሬሽን መጨረሻ አካባቢ አፍተር 34 ዊክስ ኦፍ ጀስቴሽን ስለሆነ የሚኖረው በደንብ ማቹር የሚያደርገው ኮርቲኮስቴሮይዶች መሰጠት አለባቸው። እነዚህ ኮርቲኮስቴሮይዶች ፌታል ለንግ ማቹር እንዲሆን ማቹሬሽንን ኢንሄንስ ስለሚያደርጉ ማለት ነው። ሶ ዚስ ኢዝ ሴረም ማግኒዥየም ኮንሰንትሬሽን ኤንድ ቶክሲሲቲ ይሄኛው ነው። እንደምታዩት ከ2 እስከ 3.5 ሚሊሞል ፐር ሊትር ከ3.5 በላይ ሲሆን ከ5 በላይ ከ12.5 በላይ ካርዲያክ በተለይ አሁን ከ12.5 በላይ ከሆነ ፐር ሊትር ያለው የማግኒዥየም ሰልፌት ኮንሰንትሬሽን ካርዲያክ አሬስት ሊያመጣ ይችላል። So those are the anti-hypertensive agents used for urgent blood pressure control in pregnancy. So urgent ለሆነ ቢፒ ኮንትሮል ኢን ፕሬግናንሲ የምንጠቀማቸው ሜዲኬሽኖች ስንት ናቸው? 3 ናቸው ብያቸዋለሁ። ላይቢቴሎል አለ፣ ሃይድሮላዚን አለ፣ ኔፍዲፒን አለ። ሶ ላይቢቴሎል ስንል ከ10 እስከ 20 ሚሊ ግራም አይቪ መጠቀም ይችላል። ዶዛቸው እዚህ ጋር ተጽፏል። ሃይድሮላዚን 5 ሚሊ ግራም አይቪ ኦር አይኤም፣ ከዛ በኋላ 5 እስከ 10 ሚሊ ግራም አይቪ ኤቭሪ 20 to 40 ሚኒትስ to a maximum cumulative dosage of እስከ 20 ሚሊ ግራም ድረስ ይሄዳል ሃይድሮላዚን። ኔፍዲፒን አለ ከ10 እስከ 20 ሚሊ ግራም ኦራሊ። እነዚህ ላይቢቴሎል እና ኔፍዲፒን ስናያቸው ላይቢቴሎል አይቪ ከ10 እስከ 20 ሚሊ ግራም መውሰድ ይቻላል። ይሄኛው ከ10 እስከ 20 ሚሊ ግራም ግን ኦራሊ ነው ኔፍዲፒን የሚሰጠው። ሶ ኔፍዲፒን ትንሽ ለየት የሚያደርገው ኢሚዲየት ሪሊዝ ነው። ሌላው ከላይቢቴሎል ጋር ተገናኝቶ ላይቢቴሎሎች they should be avoided in patients with asthma, pre-existing myocardial disease አስማቲክ ፔሸንቶች ከሆኑ pre-existing myocardial disease ካለ ዲኮምፐንሴትድ የሆነ ካርዲያክ ፈንክሽን እና ሃርት ብሎክ as well as ብራዲካርዲያ ካለ ላይቢቴሎሎች መሰጠት የለባቸውም። ለምንድን ነው እሱ? ላይቢቴሎሎች ምንድነው የሚያደርጉ? ሃይፐርቴንሽንን የሚያክሙት እንዴት ነው? ቤታ ብሎከሮች ናቸው አይደለ? ቤታ ብሎኪንግ ማለት የካርዲያክ አውትፑትን ብሎክ በማድረግ ሶ ካርዲያክ አውትፑት እንዳይኖር አውትፑትን በመቀነስ ነው የሚሰሩት። አውትፑት ካርዲያክ አውትፑት ከሌለ ብዙ ብለድ ወደ ቨዝል አይሆንም። በአርተሪ በኩል አይወጣም፣ በአወርታ በኩል ሃይ ብለድ አይወጣም። ሃይ ብለድ በአወርታ በኩል የማይወጣ ከሆነ ያለው ብለድ ኮንቴንት የወጣው ፓምፕ የተደረገው ትንሽ ነው። ትንሽ ከሆነ ደግሞ ከዋሉ ጋር
የሚፈጥረው ፕሬሸር ትንሽ ነው፣ ቢፒው ያንሳል ማለት ነው። ሶ ግን ብራዲካርዲክ ፔሸንቶች ደግሞ ከሆኑ አይሰጥም፣ ምክንያቱም ሊገላቸው ስለሚችል ነው። ታኪካርዲያ ኢዝ ለስ ኮመን ዊዝ ፊወር አድቨርስ ኢፌክት። ላቢቶሎል ካለ ታኪካርዲያ ለስ ኮመን፣ ታኪካርዲያ ብዙም አይኖርም እና ፊወር የሆነ አድቨርስ ኢፌክት ነው ያለው። ኦንሴት ኦፍ አክሽኑ 1 to 2 ሚኒትስ ነው። የላቢቶሎል ፋስት ኦንሴት ኦፍ አክሽን ያለው እስከ 2 ደቂቃ ውስጥ ይሰራል። አጠቃላይ ካርዲያ ግን ወዲያው ብሎክ ስለሚያደርጋት ላቢቶሎል ማለት ነው። ናይፊዴፒን እና ሃይድሮላዚን ትንሽ ይቆያሉ። ናይፊዴፒን እስከ 10 ሚኒት፣ ሃይድሮላዚን ከ10 እስከ 20 ሚኒት። So this is all about hypertension and hypertensive related complications as well as the medication. They should be ሜዲኬሽኖቹንም አይተናል። ሶ ሃይፐርቴንሽን ላይ ሜንሊ መጠቀም ያለበት ሜዲኬሽኖች እነማን ናቸው? 3 ናቸው። ሶስቱ ካልሽየም ቻናል ብሎከር እና ኒፌዴፒን፣ ቤታ ብሎከሮች ላቢቴሎል እና ዶፓሚን አጎኒስት እንዳለ ሚታይል ዶፓን እንጠቀማቸው። እነዚህ ሶስቱን ለፔሪክላምሺያ እንጠቀማለን ማለት ነው። እነማንን ነው አት ሃይ ቢፒ አቮይድ ማድረግ ያለብን? ማግኒዥየም ሰልፌት። ምክንያቱም ማግኒዥየም ሰልፌት ሴረም ከ12.5 በላይ ከሆነ ካርዲያክ አሬስት ብዙ ሳይድ ኢፌክቶች ሊያመጣ ስለሚችል ማለት ነው። ዚስ ኦል አባውት ሃይፐርቴንሽን። ኢን ዘ ኔክስት ቪዲዮ ዊ ዊል ሲ ዘ ቬነስ ትሮምቦኤምቦሊዝምን አንድ ላይ እናያለን ማለት ነው።